ሁላችንም የምናውቀው ጀስቲን ቢበር እጅግ በጣም ከፍተኛ የሆነ የስሜት ቀውስ ውስጥ ይገኛል። ከባድና የሚያስጨንቅ ችግር ውስጥ ያለ ይመስላል። ከ2022 በኋላ ጀስቲን ቢበር ስቴጅ ላይ እንደዚህ ነው ያለቀሰ ፐርፎርም የሚያደርገው። ከዚህ ማልፎ ሶሻል ሚዲያ ላይ የሚያጋራቸው ፖስቶች በሙሉ ጀስቲን ቢበር ያለቀሰ ነው የሚገኘው። ነገር ግን እጅግ በጣም የሚያስገርመው ነገር ከዚህኛው ፖስት ስር የገዛ ሚስቱ ሄሊ ቢበር ቆንጆ አልቃሽ ብላሽ ማውጣታለች። ጀስቲን ቢበር ላይ ግን ምን ተፈጠረ ይሁን እሱን በዛሬ ቪዲዮ የምናቀው ይሆናል። ስለዚህ እስከዛው ድረስ ሰብስክራይብ ያደርጋችሁ ቤተሰብ በመሆን ልክ እኔ ቪዲዮ እንደለቀኩ ኖቲፊኬሽን እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ። ስለዚህ አሁን በቀጥታ ወደ ቪዲዮ እንገባለን። Crazy. Justin Bieber Lonely የተሰኘው ሙዚቃው ላይ ሙሉ በሙሉ የራሱን ስሜትና የራሱን ታሪክ ያጋራ ሲሆን እስኪ ምን እንደሚል እንመልከት። ሁሉም ሰው ያለፈ ታሪኬን ያውቃል። በህፃንነቴ ለገንዘብና ለውቀና ሲባል ነፍሴ ተሽጧል። አሁን ላይ ማንም የለኝም ራሴን አጥቻለሁ እያለ ይገኛል። ምናልባት አሁን ላይ ሁሉም ነገር ሊኖረኝ ይችላል ገንዘብ እውቀና ነገር ግን ራሴን አጥቻለሁ ተሽጫለሁ እያለ ይገኛል። የሙዚቃው መጨረሻ ላይ በጣም ብዙ ጊዜ ብቸኛ ነኝ እያለ ነበር። ይሄንንም ዘፈን ስቴጅ ላይ ሲያቀርበው እጅግ በጣም በሚያሳዝን መልኩ እያለቀሰ ነው ፐርፎርም ያደረገው። እስኪ አንዴ እንመልከተው። Everybody saw me sick and it felt like no one gave a shit. They criticized the things I did as an idiot kid. እንግዲህ ቪዲዮ እንዳያችሁት ነው እጅግ በጣም ያሳዝናል። የጀስቲን ቢበር ቤተሰቦች ለገንዘብና ለውቀና ሲባል ገና ጀስቲን ቢበር ህፃን ያለ ለሰይጣን አሳልፈው ሽጠውታል። እንግዲህ እንደምታውቁት ጀስቲን ቢበር እጅግ በጣም ልጅ ያለ ነበር በጣም ታዋቂ መሆን የቻለው ገና የ12 አመት ልጅ ያለ። እኔ ግን በ12 አመቴ ምን እየሰራው ነበር? እሱን ተውትና ጀስቲን ቢበር ገና በ12 አመቱ ነበር ሶሲክ የተባለ የራሱ ሙዚቃ ማውጣት የቻለው። ከዛን ጊዜ ወዲህ እጅግ በጣም ታዋቂ መሆን ችሏል። ከሁለት አመት በኋላ 2009 ላይ የ14 አመት ልጅ ያለ ጀስቲን ቢበር እጅግ በጣም ታዋቂ መሆን ችሏል። እንደዚህ እንዲሆን ያደረገው ደግሞ ዋን ታይም የተባለው ሙዚቃው የአመቱ ምርጥ ሲንግል ተብሎ በመመረጡ ነው። ጀስቲን ቢበር ከአሁኑ ሚስቱ ከሄሊ ቢበር ጋር የተዋወቁት 2009 ዓመተ ምህረት ላይ ነው። እንግዲህ ስታስቡት በጣም ረጅም ጊዜ አስቆጥሯል። ነገር ግን ከዚህኛው ፖስት ስር በጣም ቆንጆ አልቃሽ ብላስ ማውጣታለች። ለምን ይሆን? ነገር ግን የገዛ ባለቤቷ ላይ እንደዚህ ማለት ነበረባት? ሊያውም እጅግ በጣም ብዙ ሰዎች ሊመለከቱት የሚችሉት የኢንስታግራም ፖስት ስር። እንግዲህ ይሄ ነገር ለኛ መልእክት ይመስለኛል። ገንዘብ እውቅና ሁሉም ነገር ቢኖረን ከፈጣሪያችን ጋር ያለን ቅርበት መጥፎ ከሆነ ሁሉም ነገር ከንቱ ይመስለኛል። ስለዚህ የምናረጋቸው እያንዳንዱ ተግባሮች ነፍሳችንን ማቆሸሽ የለበትም። የዛሬው ቪዲዮ ይሄንን ይመስል ነበር። ከኔ ጋር ቤተሰብ እንድትሆኑ ሰብስክራይብ ያደርጋችሁ ልክ እኔ ቪዲዮ እንደለቀኩ ኖቲፊኬሽን እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ። በቀጣይ በጣም ባሪፍ በሆነ ቪዲዮ እስከምንገናኝ ደህና ሁኑ።